የብሉይ ኪዳን ዘመን ታቦት መንገድ ይከፍታል አሁን ያለው መንገድ ይዘጋል ክርስቲያኖች በጥምቀት በዓል መንገድ ስለዘጉ ከፋ አይነ ደም ለበሰ ገና ታብዳለ ገና ጨርቅ ንጥላለ ገኒ ነገርኩሽ ወንጌላማይ ነው ወንጌላማይ ማንንም ወንጌላማይ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ስፔሻሊ ቲዮሎጂ ተማረሰው ምንም አይለም አሁን በተናገርኩት ነገር ለምሳሌ በዮናታ አክሊሉ ባነሳውት ነገር ጀግና የሆነ ወንጌላማይ መጣናል እኔ እስከዛሬ የመልካም ወጣት እንዲያልቅ እየተጠበቀው ጊዜ አለ ለምን ግርግር እንዳይፈጠር አንዳንድ ሰዎች ምህረታብን እንደከፉ ነገር የሚያነሱ ሰዎች አሉ። ለምን ለእውነት ለምን አንኖርም? ለምሳሌ አሁን እኛ ኦርቶዶክስ እስካሁን የፈረንጆቹን ኪቦርድ በቸርች አላስገባችም። እኛ ግን አሁን ሽብሸባ ቋይ ለኦርቶዶክስ ምንም አይደለም ተምረን አላ ወንጌላማኞች የተወደዱ ሰዎች አባቶቻችን የተወደዱ ናቸው። እስቲ የትኛው ሐዋርያ ነው? የትኛው ደቀ መዝሙር ነው? በቴስታ በ እንደዚህ እንደ አየር ወለድ አጋንንትን ያወጣው በጫማ ጥፊ ምንም ማስወጣት ነው ሌላ ምን አዲስ ነገር አለ? አጋንንት ሲጀመር ምን ክብር አለው? እኛ ሰዎችን እንወዳቸዋለን አላያቸው ላይ ያለውን አጋንንት ግን አንፈልገውም አንወደውም። መንፈስ አንድ ነው አሰራር ልዩ ልዩ ነው ብለው ምናመልከው መንፈስ አንዱ መንፈስ ነው የጌታችን የመዳኒታችን የኢየሱስ ክርስቶስ ስም ለዘላለም የተባረከ። በዚህ ዘመን ጌታ ኢየሱስ ቢያገለግል ኖሮ በጣም የሚገርምና በጣም የሚደንቅ ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ እንደዚህ ይላል መጽሐፍ ሲናገር ምራቁንም ወደ ምድር እንትፍ ብሎ ምን አደረገው? ጭቃ ሆነ። ከዛስ አንስቶም የአይነ ስውሩን አይን ላይ ምን አደረገው ይላል? ቀባው ይላል። ይሄ ማን ያገለግለው አገልግሎት ነው? የኔና እናንተ አባትና አምላክ ኢየሱስ በመድር ያገለግለው አገልግሎት ነው። አያችሁ? ጌታ ኢየሱስ ክርስቶስ ሌላ ቦታ አላዛርን የሞተውን አላዛርን በዮሐንስ ወንጌል ምዕራፍ 11 ላይ አላዛር አለና የሞተ አራት ቀን የቆየውን ሬሳ ናውጣ አለው። ና በሚትባል ባንዲት ቆልማማ ፊደል ጎትቶ ነው የአራት ቀን ሬሳ ያወጣው። ታዲያ እዚ አይነ ስውር ሰው ላይ ምራቅ እንትፍ ማለት በዚህ ዘመን ቢሆን ኢየሱስ አልኩኝ እኔ በዚህ ዘመን ቢሆን ኢየሱስ ማህበራዊ ድረገጹና ፌስቡክ ተክላላ በተለያየ ተቃውሞ እንዴት በጉባኤ ፊት ምራቁን ይተፋል? የመልእክት ዋና ሐሳብ አይደረግም ይላል። አይደረግም የተባለው ነገር ያደረጉ ለሚገኙ ሰዎች ለማወጅ ነው የመጣው። የምናምንበትን ያዋጣናል ብለ የተከተልነው አውት እንኳን ቢሆን እንጨት እንኳን ቢሆን መብታችን ነው ለታከብረን ይገባል። ዛሬ ስለ ታቦት ነው ማወራው። ዘጻት ምዕራፍ 25 ቁጥር 10 ላይ ታቦት እንድሰራ ትእዛዝ የሰጠው ራሱ እግዚአብሔር ነው። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት የተሰራው ቀጥታ በእግዚአብሔር ትእዛዝ ነው። ከግራር እንጨት የተሰራው ታቦት አንድ ነው። 34 አይደለም 44 አይደለም። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት የእግዚአብሔር ወኪል ነበር። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት በእስራኤላውያን መካከል የእግዚአብሔር ምልክት ሆኖ ነው የተንቀሳቀሰው። ታቦቱ በሕዝቡ መካከል ሲገኝ እግዚአብሔር ተገኝቷል ተብሎ ይታሰባል። አምናዳብ የተባለ ሰው ሲባረክ ኦዛ የተባለ ሰው ሲቀሰፍ በመጽሐፍ ቅዱስ ላይ አንብበናል። እንጨት መግደል አይችልም፣ እንጨት መባረክ አይችልም። መግደልና መባረክ እንድችል ለእንጨቱ ስልጣን የሰጠው ማን ነው? እግዚአብሔር ነው። እንደ ታቦቱን እንጨት ይያልክ ነው ወይ የምትሉኝ ሰዎች፣ እንጨት ነው፣ ጠንካራ እንጨት ነው፣ በዘይት የተቀባ እንጨት ነው። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት ውክልና ተነስተዋል። አሁን እንጨት አይሰራም። ታቦቱ እንጨት ነው፣ ከእንጨት መሰራቱ አይደለም፣ በወርቅ መለበጡ አይደለም። ታቦቱ ላይ ያለው የማን ስም ነው? ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቃል ኪዳኑ ታቦት ብላ ትጠራለች። ለምንድን ነው የቃል ኪዳኑ ታቦት ብላ የምትጠራው? በብሉይ ኪዳን እግዚአብሔር አምላክ ከእስራኤል ዘሥጋ ጋር ስላደረገው ቃል ኪዳን አይደለም፣ ውል ስምምነት አይደለም። በአዲስ ኪዳን እግዚአብሔር
እስራኤል ዘነፍስ ከተባለ ከክርስቲያኖች ጋር ያደረገውን ቃል ኪዳን አስባ ነው። ቃል ኪዳኑ ምንድነው? የእግዚአብሔር ቃል ኪዳን በአዲስ ኪዳን ስጋውን መብላት ደሙን መጠጣት ነው። ስጋውን ለእግዚአብሔርን ደሙን ለእግዚአብሔርን መቀበል ነው። እውነት ነው። ስለዚህ የቃል ኪዳኑ ታቦት ያለው ታዲያ ለምንድነው ስንል በብሉይ ኪዳን እግዚአብሔር ከእስራኤል ዘስጋ ጋር ስለአደረገው ስምምነት ሳይሆን በአዲስ ኪዳን ከኛ ጋር ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ብሎ ስለገባው ቃል ኪዳን ስለፈጸመው ውል ስምምነት የቃል ኪዳን ታቦት እንላለን። ለምን? ይሄ መሰዊያ፣ ይሄ ጽላት፣ ይሄ የቃል ኪዳን ታቦት የክርስቶስ ስጋና ደም ዕለት ዕለት ላዩ ላይ ይፈተትበታል። በብሉይ ኪዳኑ ታቦት ላይ እግዚአብሔር በደመና ተከናንቦ ሙሴና አሮንን ወይም እስራኤልን ያነጋግራል። በብርህት ደመና እየተገለጠ ህዝቡን ይባርካል፣ የሚፈልጉትን ይሰጣል፣ ያነጋግራል። በአዲስ ኪዳን ደግሞ ምንድን ነው የሆነው? በአዲስ ኪዳን ደግሞ ኢየሱስ ክርስቶስ አምላካችን ስጋዬን ብሉ ደሜን ጠጡ የዘላለም ሕይወትንም ውረሱ እያለ በቃል ኪዳኑ ታቦት ላይ ሆኖ እኔና እናንተን ሁላችንን ይጠራናል። ለዚህ ነው የቃል ኪዳን ታቦት ተብሎ የተጠራው። እቺ ሰዓት ድረስ አድራሻ ያልታወቀው የሙሴ መቃብርና የቃል ኪዳኑ ታቦት ነው። አድራሻ አይታወቅም። የቃል ኪዳኑ ታቦት የት ገባ? ኢየሩሳሌም ነው ያለው እስራኤል? አልያኖ ሮም ነው የሚኖረው? አዲስ አበባ ቦሌ አካባቢ ነው የሚኖረው? ሙሴ ሲሞት ይዞ ነው የሞተው? ቤተ መቅደስ ሲፈርስ ፈርሷል? አንዳንድ ሰዎች እንትና ዘመን እንዲወጥቶ እንትና ዘመን እንዲወርዶ ብሎ መላምት ይገምታሉ እንጂ የት እንደገባ አያውቁም። ታቦተ ጽዮን የት እንዳለች አላውቅም ብለሃል። ማስረጃዎች ሁሉ የሚያሳዩት ይሄ ታቦት ኢትዮጵያ ውስጥ እንዳለ ነው። እሱም አክሱም ጽዮን ቤተ ክርስቲያን ውስጥ ይሄ ታቦት አለ። እኔ በግሌ እርግጠኛ ሆኜ አምናለሁ። የቃል ኪዳኑ ታቦት መጨረሻው የት እንደገባ አይታወቅም ይላል። አይታወቅም የተባለውን ለማወቅ የምትሞክሩ ሰዎች መጽሐፍ ቅዱስ የሆነ ቦታ ዝም ይላል። ዝም ባለበት ደርሰ ዝም በል፣ በሚናገርበት ተናገር። መጽሐፍ ቅዱስን መቀነስም ይሁን መጨመር ከዘላለም ሕይወት ያስቀራል። ታቦተ ጽዮን ኢትዮጵያ አለች ብለው ያምናሉ። ከእነሱ እንኳን አልተማርክም አንተ። አክሱም ጽዮን ላይ ያለችውን ታቦተ ጽዮንን የለችም ስትል ያደለው የሌለውን ያመጣል። አንተ ያለንን አለን የምንለውን ማሳጣት ነው። ቀጥታ በእግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት በዚህ ሰዓት ቢኖር እሱ ራሱ አይሰራም። እንኳን ተባዝቶ እንኳን አስመስሎ ሰርቶ ሁለት እግዚአብሔር የለም፣ ሁለት ታቦት የለም፣ ሁለት መንገድ የለም፣ ሁለት እውነት የለም፣ ሁለት ብርሃን የለም፣ ሁለት ሕይወት የለም፣ አንድ ነው። ትንቢተ ኤርምያስ ምዕራፍ 3 ቁጥር 16 ላይ ነቢዩ ኤርምያስ በግልጽ ሲናገር እንመለከታለን ሁለት ነገሮችን። አንደኛው ታቦት የሚባል ነገር ከትውልድ አእምሮ ይጠፋል አለ። ከፊት ሁለት ሰው፣ ከኋላ ሁለት ሰው፣ በአራት ሰው ኃይል የሚንቀሳቀስ የእንጨት ታቦት በትውልድ አእምሮ የሚረሳበት ዘመን ይመጣል ብሎ ነቢዩ ተነበየ ከራሱ ከእግዚአብሔር ሰምቶ። ሁለተኛው ደግሞ እንደገና ታቦት አይቀረጽም አለ። እግዚአብሔር ኢየሱስን እያዘጋጀ ነው። እግዚአብሔር ዘንድ የተወደደውን የቅዱስ ዳዊትን ተግባር ነው እየፈጸምን ያለን። ቅዱስ ዳዊት ያደረገውን አድርገናል። ዳዊት ይህን በማድረጉ ሲኦል ገብቶ ከሆነ ግድ የለም ዳዊት ያለበት ሲኦል እንግባ። ሙሴ ታቦት ይዟል አክብሯል። ሙሴ ሲኦል ከሆነ እኛም እንግባ። እነ አሮን ታቦት አክብረዋል። እነ ኢያሱ ታቦት አክብረዋል። እነ ጠቢቡ ሰለሞን ታቦት አክብረዋል። እነሱ ሲኦል ውስጥ ከሆኑ እኛም እንግባ። ክርስቶስ ከሞተ በኋላ ለምን እሸከማለሁ? በሽታዬን እሱ ተሸክሟል። ድህነቴን እሱ ተሸክሟል። ሐዘኔን እሱ ተሸክሟል። ማጣት ጉስቁልናዬን እሱ ተሸክሟል። የዘላለም ዕዳዬን እሱ ተሸክሟል። አሁን እኔ ተሸክሜ የሚዞረው ፍቅር ብቻ ነው። በብሉይ ኪዳን ዘመን በዘጸአት ምዕራፍ 25 ቁጥር 10 ላይ በእግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጪ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየው። እናንተ እንደ ጣዖት፣ እንደ ተራ እንጨት፣ እንደ ተራ ድንጋይ፣ እንደ ቁሳቁስ አድርጋችሁ የቆጠራችሁት አንተ አድርጋ የቆጠርከው፣ ለእኛ ግን በመጽሐፍ ቅዱስ መሰረትነት ላይ የተሰራ ነው። አንድ ከስም ሁሉ በላይ የሆነው የኢየሱስ ስም አለበት። ፍጥረት ለዛ ይሰግድ ዘንድ ይገባል። እንሰግዳለን፣ አልተሳሳትንም። ሁለተኛ የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ኑ ብሉኝ ኑ ጠጡኝ እያለ ትውልዱን በቃል ኪዳኑ ታቦት ላይ ይጠራል። የብሉይ ኪዳን ዘመን ታቦት
መንገድ ይከፍታል አሁን ያለው መንገድ ይዘጋል ከኢያሱ ፊት የነበሩ የተመረጡ ካህናቶች በትከሻቸው ተሸክሞ የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ መንገድ ከፈተላቸው አሁን ያለው ግን አራቱን አቅጣጫ ይዘጋል ምን ይሰራልናል መንገድ የሚዘጋ መንገድ የሚከፍት ኢየሱስ ያስፈልጋል ኪዳን ታቦት መንገድ ይከፍታል ያሁኑ ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታቦት መንገድ ይዘጋል መንገድ የሚዘጋ አንፈልግም መንገድ የሚከፍት ኢየሱስ አለን መንገድ ዘጊዎች ናችሁ ይቅር አያስፈልግም ይሄ ነገር ብለሃል መጽሐፍ ቅዱስን ታቃለህ አንተ እኛ መንገድ የሚዘጋ ታቦት የለንም መንገድ የሚከፍት ነው ያለን መንገዱን የዘጋ ነው እኛ ነን ባለ ታቦቶቹ ታቦቱ የተዘጋብንን ኢትዮጵያ የተዘጋባት ሊከፍት የሚወጣ ነው ከፋ ይሄ ያለ ካላንደር ቅዱስ ገብርኤል መንገድ ሲዘጋ ከፋ በዓላቶቻችን አሳመሙ ቅጥላልክ ምን ታደርገዋለህ እንግዲህ ይታደላሉ እንጂ አይታገሉ ምን እናርግ እንግዲህ እኛንም አታይበት ጥምቀት ሲደርስ በዓል ሲደርስ የሆነ ቦታ ጥፋ እውነቴን ነው ነገሻው እንደ ምሳሌ የጥምቀትና የመስቀል ዕለት በጣም መብዛት አለበት ብየ ነው ማስበው ለምሳሌ መስቀል አደባባይ ላይ በየወሩ ኦርቶዶክስ ፕሮግራም ማድረግ አለበት ብየ ነው የማምነው ስሚኛልሽ ሌላ ነገር ስለሚገባይ ማለት ነው የመስቀሉን ስራ ሊያድፋፋ የሚመጣ ሲስተም እንዳለ ስለማቅ ማለት ነው በየቀኑ አሁን አንዳንዱ ክብረ በዓላቶች ቀን አሁን የገብርኤል ቀን አሁንኛ ገብርኤል ነው ወይ የሚመለከው የታይክ ያለው ኦርቶዶክስ ኖ አይደለም አይደለም በቃ ካልተመለከ ማንንም የሚመለከው እግዚአብሔር እግዚአብሔር ከተመለከ መላእክት 24 ሰዓት ነው የሚያመልኩት ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባሏት ደብር በየቀኑ ለምን ብሔራዊ በዓል ያከበረች ሻይን ያደረገች ኢየሱስን ለዚህ ነው 11 ሰዓት ትምርቱን አጎልብቱ ብለን ምን እናጋገረው ማለት ነው ምን እናወራው ማለት ነው ወንጌል መሰበክ አለበት በነገራችን ላይ ማለት ነው ቱሪስቱ ከውጭ ትኬት እየቆረጠ የትኛውም ዓለም ላይ የሌለ የጥምቀት በዓላችን ላይ ተሰልፎ ስታየው አይንህ ደም ለበሰ ከፋ አንተን መንግስት መጠየቅ አለበት አንተን የኢትዮጵያ የቱሪስት መስህብ የሆነ የሀገር ገቢ የሆነ ለቱሪዝም መስህብ የሆነውን በማይታይ በማይዳስ ቅርስ ነው የተመዘገበው የጥምቀት በዓልን የመስቀል በዓልን መንገድ ዘጋብን አንፈልግም ይሄን ብለ ከኢትዮጵያ ምድር ላይ ለመፋቅ የመጣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጠላት ብቻ ሳትሆን የባህል የቅርስ የታሪክ የሀገር ኢኮኖሚ ጠላት ጭምርናል ድንጋይ ላይ የተጻፈው ህግ በልባችን ላይ ተጻፈ ቤተ መቅደስ ተብሎ የሚፈራው ግዙፉ ነብዩ ሆኖ ተቀየረ የዮሐንስ ራእይ ምዕራፍ 11 ቁጥር 22 ላይ የቃል ኪዳኑ ታቦት ይላል በሰማይ ያለ እግዚአብሔር መቅደስ ተከፈተ የቃል ኪዳኑም ታቦት ታየ ይላል ዮሐንስ ስለ ታቦት ጽፏል እሱ ሲሆን ከሆነ ንግባ በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ የእግዚአብሔር ቃል እንደዚህ ይላል በሰማይ ያለው የእግዚአብሔር መቅደስ ተከፈተ የክዳኑም ታቦት በመቅደሱ ታየ በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ የተጻፈው በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ የክዳኑም ታቦት በመቅደሱ ታየ የተባለው የክዳኑ ታቦት በሙሴ ዘመን የተሰራው የክዳኑ ታቦት ነው አይደለም በምን አቅሙ ነው እንጨት እግዚአብሔር ወዳለበት መቅደስ የሚገባው እግዚአብሔር የሚኖርበት መቅደስ ተከፍቶ የክዳኑን ታቦት አየዋል የመቼ ክዳን የአዲስ ክዳን ታቦት በእግዚአብሔር ቀኝ መቀመጫ ያገኘውን ታቦት አየዋል የእግዚአብሔር ቤተ መቅደስ ተከፍቶ ዮሐንስ ያየው ታቦት ኢየሱስ ቢሆን ነው እንጂ ተሸክመን ምን ዞረው ነገር ይረሳል አንዳንዴ ሞባይልን ረስቼ ያቃለሁ በኔ ላይ የሆነ ነገር እጄ አይረሳም እግሬ አይረሳም አይኔ አይረሳም ጆሮዬ አይረሳም ተሸክመን ምዞረው ነገር ይረሳል ይረሳል አለ እግዚአብሔር ምክንያቱም ተሸክማችሁ ስለምትዞሩ የሆነ ቀን ይረሳል የማይረሳ በልባችሁ ይዛችሁ ምዞሩት ይመጣል አለ አሁን በእኛ ልብ ያለው ታቦት የማይረሳ ነው ታቦት ይሰረቃል የማይሰረቅ ታቦት ኢየሱስ ብቻ ነው ኢየሱስ ይናገራል የሚናገር ነገር አይሰረቅም ታቦት ግን አይናገርም ስለዚህ ይሰረቃል ጣሊያን ኢትዮጵያን ወራ ልጅነትን ዘክታ በሰላም ወጥቶ መግባትን ልትከለክል የነጻነትን
لتصورة لتتاجل من نسانة المنجل لتزغا بتمتع بياسا جورجيس ياللونو تابوتو هيدو ليزغابن ينبرون نسانة المنجل اندى يزغابن يادرغو يإثيوبيا أرثوذكس تواهدو بيتا كريستيان إكال كيديانو تابوتنو كمن لونت لمن عنا نورم لمس عليهون إنيا إن أرثوذكس اسكاون يفارن جوتون كيبورد بشارش والاس قباتشم إن يغنون شب شباك وعير من التكامل بس أنا أسأل كبرو منو وبتاتشنو كونو بحالاتشنو جمع وبتاتشن بحالاتشنو منو زيماتشنو منو بنقراتشن لأي ميامر بن زيما مالن سلازي قوم بلوچين بيتا كريستيان ممار عالبت سو اتش بيتا كريستيان بايبر كولي درجة منم آفين لنم وقبتو جاس الأرثوذكس منم آفين لنم تمرن على ناگر اتگبه هونو ما ناگرو لمن لا ناگرو اتگبه ያለው ሰው ኢየሱስ አለ በለው ያ ከንጨት የተሰራውን ታቦት የማንሸከምበት ዋናው ምክንያት ኢየሱስን ተሸክመናል ሁለት ታቦት መሸከም አይቻልም እቺ የመልስ ምት ነሽ በነገራችን ላይ የመልስ ምት ማለት አንዲት ከወንጌላማይ ውባለም ከደር ምትባል ወደ ኦርቶዶክስ ትመጣ ማለት ኦርቶዶክስ ይሄንን አራግበዋለች አላራገበቹ ነው የመጣ ነው ነው ባለም ከድሬው ፈትሸው ታይቶት መጣ አይደል አንድ ሁነት ለማጭበርበር ኦርቶዶክስ ይሄንን አራግበዋለች አላራገበቹ ለካንተ ወታደር አሰልፈ ሀገሩን ገለልተኛ ሆኖ የሚያገለግለውን ወታደር ልብስ አልብሰ እንደምታስጨፍረው የኔ ባይነት ማን ይጠይቀኛል ባይነት ተረኛ ነኝ ባይነት ኦርቶዶክስ ተዋህዶ ክርስቲያን ትጥፋ በሚል የወታደር ህግ ስነ ምግባር በማይፈቅደው መንገድ ዩኒፎርም አስለብሰ ልክ እንደ ሰንበት ተማሪ እንደ ዩኒፎርም አንተ ጋር እንዳሉት አድርገ በእኔ ባይነት በአፈሙዝ በወታደር በኮማንዶ በልዩ ኃይል ቆመ እንደምትታየው እኛ ጋር የተፈጠረ ብዙ ችግር አለ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአንድም በሌላ በስርዓቷ እየኖረች ነው ያለችው እኛ ጋር ግን ሰው ብድግ ብሎ እንዳልኩሽ መዝሙር ይዘምራል ይሰብካል ቸርች ይከፍታል ሰላም ሚኒስቴር ደዶ ላይሰንስ ያወጣል ከዛ በኋላ የፈለገውን እየተናገረ ይኖራል ዛሬ በሽዎች ነን ያለነው አሁን ሰብሰብ እንበል ብለው ካውንስል የሚባል ተቋቁሟል እሱንም የማይፈልግ አካል አለ የማይፈልገው አካል ምንድነው ይሄኛው ውንብድናው ይሻለኛል እዛውን ጉድ ሊገባ ነው ባዋጅ ተቋቋመ ነው ተጠያቂነት አለ እዛ አይገባ ስለዚህ አሁን የኢትዮጵያ መንግስትም እነዚህ አይነት ሰዎችን እየደገፈ ነው ያለው ስለዚህ ሰብሰብ ብለ ወደ ካውንስሉ ገባልኝ ያለ በለዛ ላይሰንስ ይቀደዳል አዋጅ ነው አዋጁን ማስከበር አለበት የኢትዮጵያ መንግስትም ማለት ነው ስለዚህ እነዚህ ሰዎች አሁን ይሄን አይፈልጉትም አይሽ እንደፈለጉ ኖረዋል እስከዛሬ እንደፈለጉ ኦዲት ሳይደረጉ እንደፈለጉ ዘይትና ጨርቅን እየሸጡ እንደፈለጉ ይሆኑ ነው አሁን ምን ልልሽ ነው ይሄ የ ዋማ ሊደርሺፕ ጣጣ ሁሉንም ባይሆን ጣጣውኛ ጋር ብዙ ነገር አድርጓል ስለዚህ እነዚህ ሰዎች እንደፈለጉ እንዲሆን ያደረጋቸው ተጠያ ማንንም እነሱ ላይ ጠይቃቸው በነገራችን ላይ ጥቁር ገበያ ቢያዟውሩ በግልጽ ነው መንገርሽ ጥቁር ገበያ black market በሚሊዮን ደረጃ ቢያዟውሩ ባንኳቃቸዋል ለህሊና ነው መንገርሽ እኔ አሁን ለምሳሌ እኔ የምጠቀምበት ባንክ ካለ ባንኬ ያቀኛል እኔ አይደለ እንዴ ያቀዋል ባንኩ አይሽ ለዚህ ነው እኛ አገር ቆም ብላ መንፈሳዊ ነገርን ካልፈወሰ መንግስት አገር አትፈወሰው አሁን ቤተክርስቲያን የሃይማኖት ተቋማት ዋማ ሊደርሺፕ በየትኛው የሃይማኖት ተቋማት የግለሰብ የመስፍን ዘመን ሆኗል ሰው እንደፈለገ የሚሆንበት ስለዚህ ይሄንን ቆም ብለን ማየት አለብን መስራት አለብን እነዚህ ሰዎች ወንጌል አማኝን አይወክሉም ለምን ለውነት ለምን አንኖርም ለምሳሌ አሁን እኛ ኦርቶዶክስ እስካሁን የፈረንጆቹን ኪቦርድ በቻርች አላስገባችም እኛ ግን አሁን ሽብሸባ ኳየር እንድንጠቀምበት ጸናጽል ከበሮ ምን ውበታችን እኮ ነው ባህላችንም ነው ውበታችን ባህላችንም ነው ዜማችንም ነው በነገራችን ላይ የሚያምርብን ዜማ ማለት ነው
ስለዚህ ቆም ብሎ እቺን ቤተክርስቲያን መማር አለበት ሰው እቺ ቤተክርስቲያን በባይብል ኮሌጅ ደረጃ ምንም አፍ የለንም ግብጦጃ ስለ ኦርቶዶክስ ምንም አፍ የለንም ተምረናላ ወንጌል አማኞች እኮ የተወደዱ ሰዎች ነን አባቶቻችን የተወደዱ ናቸው የተወደዱ ብቻ እንዳይመስልሽ ታማኞች ናቸው እዛ በዛ ዘመን ላይ እንደው ስታይ ጴንጤ ምናምን ሲባል ወይም ወንጌል አማኝ ነው ምናምን ሲባል በብዙ ኳሊቲ ውስጥ ነው የሚያልፈው ማለት ነው አሁንስ በተገላቢጦሽ ነው ያ ይጥራን ያለ ነው ስለዚህ አሁን የተገላቢጦሹ ያውኑ ምን ሆነ መሰለሽ መቀጥቀጥም ተጨመረበት እቺ ቤተክርስቲያን መቀጥቀጥ እንዲህ ነች በድፍረት እኮ ኤልዛቤል ነች ብለው የሚሰብኩ ሁሉ ነበሩ ነው የማቃቸው ነው የማቃወማቸው ማለት ነው እርግጠኛ ሆኜ መናገርሽ በራእይ መጽሐፍ ላይ የኤልዛቤልን ምግባር ድፍረት ጥግ ማለት ነው ስለዚህ ይሄን ሁሉ ነገር ተነጋግረናል ከሃይማኖት እንትኑ መሪዎች ጋር ማለት ነው አሁን አይቀጥሉም በነገራችን ላይ አይቀጥሉም ምናልባት በድፍረት ልናገር እኔን የገደሉኝ ቀን ይቀጥሉ ይሆናል ገባሻለባ እኔ ግን ከግር ነው መሰራው በየቀኑ ስራ ይዝ ምን አገባ ይሉኛል ያገባኛል እኔ ስላሴ አማኝ ነው ፕላትፎርሜ ገባሽ ሐዋርያት ያደረጉት ፕላትፎርም ነው ይጅ ተነሳው ግን ነገርኩሽ የወንጌል አማኝ ማንንም የወንጌል አማኝ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ስፔሻሊ ቲዮሎጂ ተማረሰው ምንም አይላት በዚህ አንስማማም በዚህ አንስማማም በአፈታት በምናምን በዚህ አንስማማም ነገር ግን ቀድም ባነሳሽ በክርስቶስ ስራ ካቶሊክ ኦርቶዶክስ ወንጌል አማኙ በክርስቶስ ስራ አንድ አይነት ነው ያለን ዘፈን አጥያት ነው ባጭሩ ምነግርሽ ምንም ማንመቻመችበት ነገር ሰው ዘፋኞች መንግስተ ሰማያት አይወርሱም ይላል አንዳንድ አተረጓጎም ብሎ ደግሞ ግራም ያጋቡናሉ እኛ ጋር ወንጌል አማኙ ጋር ተቀምጦ ማለት ነው ግን ይሄን አንመቻመችበት ዘፈን ኃጢአት ነው ብላ የምታስተምረው እኛ ብቻ አይደለም እናስተምረው ኦርቶዶክስም እንደዛ ነው የምታስተምረው ካቶሊክም ይሄን ነው የሚያስተምረው በግልጽ እስልምናም ይሄን ነው የሚያስተምረው በነገራችን ላይ ማለት ነው ዘፈን ኃጢአት ነው የዓለም ሰውን የሚቀሰቀስ ሰውን የሚወሰውስ ብዙ ብለውንም ሁላችንም እናስተምረው ግን አሁን ችግሩ ምንድነው መሰለሽ ዘፋኞቻችን ወደ ላይ ወጡና ዘፋኝ የሚነዳው ትውልድ በዘረኝነት ነቀርሳ የተነደፈ የሚነዳው ፖለቲከኛ ትውልድ ሰው ከእግዚአብሔር ከአምላኩ ርቆ ሰውን ማምለክና ሰውን መከተል ጀመረ አንዳንድ ቀን ወንድማችን መምህር ምህረታብን ይነሳል እኔ እውነት የወንጌል አማኞችን በቅንነት እንድንረዳ እኔ የስላሴ አማኝ ፕላትፎርምን ስዘረጋ ብዙ የኦርቶዶክስ ወንድሞችን አናገር ያለው ካቶሊኮችን አናገር ያለው የወንጌል አማኞችን አናገር ያለው በእውነት ለመናገር ማለት ነው ምህረታብ አሁን ለምንድን ነው የተነሳው ውሸታሙ ማን ነው ምህረታብ ነው የዋሸ ያለው ወይስ ዮናታ አክሊሉ ነው ዮናታ እኔ እንደ ታናሽ ወንድሜ ነው የማየው የነበረው የዶች ቤት ሲያፈርስ በጣም ብዙ ነገር ውስጥ ገባል እዛ በሚያደርገው ነገር ይኸውልሽ ኢንተርቴንመንት ነው አንዳንዱ ሰው ጴንጤ በእግዚአብሔር ስራ ላይ ተነስተክ ምናምን እኔን አላምንም ገብቶሻል አላለባባለ የእግዚአብሔር ስራ አደባለሁ ስለዚህ ለምሳሌ ምህረታም ለምን ተነስተ ተናገረ ብሎ ጴንጤው ቆም ብሎ አያዩ ለምን የዮናታ ክሊሉ ጋሻጃግሬዎች አሉ ሚዲያዎች አሉ ምህረታም ደግሞ እሚናገርበት የራሱ እንትና አለ እኔ ሁሉ ቀን ምህረታብ ቀናተኛው ስሙን የሚባላል በመጽሐፍ ቅዱስ ስለ ሃይማኖቱ የሚቀና ሰው ነው አለኩ መጽሐፍ ቅዱስ ላይ እንዲህ አይነት ሰዎች እኮ አሉ በነገራችን ላይ ቀናተኛው ስሙን ነው ምለው ይቀናል በቃ ስለ ሃይማኖቱ ልክ ነው አንዳንድ ሰዎች ምህረታብን እንደከፉ ነገር የሚያነሱ ሰዎች አሉ በመጀመሪያ ደረጃ ይሄ ልጅ በእውነት ለመናገር የሚናገረው ከምን ተነስተ ነው ተብሎ መመዘን አለበት በመጀመሪያ ደረጃ እኛ እንዲህ አይደለም ባህላችን ብየሻለሁ የወንጌል አማኞች እኛ አሁን ዮናታ አክሊሉ የሚያደርገው ስርዓት ላይ አይደለንም እኛ እንደዛ ኖረን አናቅም በነገራችን ላይ ይሄ የአዲሱ ትውልድ እንቅስቃሴ ነው እኔ ለምሳሌ ከአውሊያ ጋር የተያዘ ላይፍ ልናነሳ እንችላለን እስራት ስንል ኦርቶዶክስ በምኗም ባስተምሯ እስራት የምትፈታ ቤተክርስቲያን ነች እንጂ የምታስር አይደለችም በዶግማዋና በቀኖኗ ነገር ግን በኦርቶዶክስ ቤተክርስቲያን ውስጥ ድብትርና የሚሰሩ ሰዎች አሉ።
በነገራችን እትል አሁን አንዳንዱ ተቋማት ስለማያቃት እኮ ነው በቅርብ ቀን እኮ ያወገዘቻቸው እኮ ባህታውያንና አጥማቂያኖች እኮ አሉ። ያወገዘቻቸው ኦፊሻሊ ታምራ አላደረጉም እነዚህ ሰዎች እግዚአብሔር አልተቀመባቸውም ተቀመባቸው ከሥርዓት ውጪ ነው ብላ ተቃውማለች አውግዛለች። እኛ ጋስ ማን ያወግዛቸዋል? አደባባይ ላይ እነሱ ስላሉ እኮ እነሱ የኛ መሪዎች ሁሉ እስከሚመስሉ ድረስ እየታዩ ነው። በነገራችን ላይ እረታብን ግን አሁን ማንንም ከመፈረዱ በፊት ይሄ ልጅ መልስ ነው የሰጠው ትንኮሳን ያደረገው ብሎ መታሰብ አለበት። ስለዚህ ምንድነው እነዚህ የወንጌላማኝ ግን ይውልሽ አሁን የወንጌላማኙ መድከሙ ገባሽ መከፋፈላችን ያመጣብን ጣጣ ነው። ግን መኝ የቤቱ ባለቤት እግዚአብሔር ይመጣል። እኛ ወደ አንድነት ስንመጣ የሚመጣ ነገር አለ ማለት ነው። የሚመጣ ነገር አለ። ስለዚህ ካውንስሉና የሃይማኖት የአብያተ ክርስቲያናት ህብረት አንድ ቢሆኑ በግልጽ እንደያን ነገሮችን ለማጥራት ቀላል መንገድ ነው። ግን አሁንም እዛ በሁለት መላይ ይጫወታሉ። እዚህም ይጫወታሉ፣ እዛም ይጫወታሉ። ከዛ መሃል ላይ እንደፈለጉ ይሆናሉ። ስለዚህ ወንጌል እንደዚህ ዘመን የተደፈረበት እንደዚህ ዘመን የተሰደበበት ዘመን የለም። በነገራችን ላይ አንዳንዱ ወንጌል ተሰርቷል ነው የሚለን። እኔ ደግሞ ወንጌል አይደለም እሱ ወንጌል አይደለም ሌላ ወንጌል ሊሆን ይችላል ብዬ ነው ማምነው። እኔ ከአባቶቼ በመጽሐፍ ቅዱስ የማምነው ወንጌል አባቶቼ ያወሩልኝ ወንጌል ይሄ አይደለም። አሁን እነሱ የሚሉት ወንጌል አይደለም። ገብቶሻል? አላለበ እነሱ የሚሉት ቁማር አይደለም። ገባሽ? እነሱ የሚሉት በዩቲዩብ ማስተዋወቂያ ፍሬያቸው ይገለጣል ብዬሻለሁ። ቅድም ብዬሻለሁ ከሌሊቱ ከቀኑ 10 ሰዓት ልክ በዚህ ሰዓት ወረፋ ተይዞ ታድሮ በሚቀጥለው 6 ሰዓት አገልጋይ የሚመጣባቸው ጉባኤዎች ነበሩ፣ የዛሬ 5 ዓመት ማለት ነው። ዛሬ የሉም እነዚያ ጉባኤዎች። ያረጃል፣ በነገራችን ላይ ይሄ ያረጃል። የጌታ ነገር ነው ጸንቶ የሚኖረው። እና እንዲህ አይነት የተዘበራረቀ ነገር የያዙ ሰዎች 3000 ዓመት የተጓዘች ቤተክርስቲያንን ደግሞ የወንጌል አማኙን ህብረተሰብ ወክለናል ብለው ብድግ ብለው ሲናገሩ፣ እኔ ደግሞ አትወክሉም አታቋትም ብዬ ለጥልቅ እኔ እስከዛሬ የመልካም ወጣት እንዲያልቅ የምጠብቀው ጊዜ አለ። ለምን ግርግር እንዳይፈጠር ስለምፈልግ ማለት ነው። የእኛ ግን ባህላችን አይደለም፣ ጋብቻው ባህላችን አይደለም፣ እርቁ ባህላችን አይደለም፣ የወንጌል አማኝ ባህል አይደለም። በነገራችን ጋብቻ ዝም ብለሽ ሰው አታጋቢም። በነገራችን ላይ ከእሱ ጋር በተያያዘ አሁን እንደው ስለ መልካም ወጣት ትንሽ ነገር ይበሉና ይህን ሀሳብ ያጠቃልል። እኔ ይኸውልሽ መልካም ወጣት በመጀመሩ እኔ በጣም ደስተኛ ነኝ። መልካም ወጣት እንዳልኩሽ ሊሰራ ለተነሳው ነገር የዛሬ ዓመትም የክብር እንግዳ ነኝ። ነገር ግን ሊዮናት አክሊሉ በግልጽ ነገር ይሆን የሚያደርጋቸው ዋንቱ ስር የሚባሉ ነገሮች አሉ። በመጀመሪያ ደረጃ እዛው ጋር አስመስክሮ እዛው ጋር የሚሰራው ኢንተርቴንመንት መቆም አለበት። የወንጌል ባህል አይደለም ማለት ነው። ገባሻለ? አንድ ሁለተኛ፣ በዛ መርሃ ግብር ላይ የሚደረግ ድርጊት ለምሳሌ በግልጽ ልንገርሽ፣ ጋብቻ አሁን ዮናት አክሊሉ ያጋባል። ማጋባት ብቻ አይደለም ያድሳል፣ ጋብቻን ማለት ነው። የቱ ጋር ካውንስል አድርጓቸው የቱ ጋር መክሯቸው? አሁን የጋብቻ አማካሪዎች አሉ፣ አፍ ግን የላቸው ይህንን ለመናገር ማለት ነው። እኛ እኮ የብዙዎች እኮ ጋብቻ እኮ ልንገርሽና በአገልግሎታችን ተጠግኗል። ማለት ማስታወቂያ ድራማ ምናምን ስላልሰራንበት ነው። አንሰራበትም፣ አፈር እንብላ፣ አንሰራበትም። ግን የወንጌል ባህል አይደለም። ለምሳሌ 2 ዓመት 3 ዓመት 28 ዓመት የተፋቱ ሰዎች በእኔ አገልግሎት አውቀው ያውቃሉ። ምናልባት ግን ያንን ለማስታረቅ 5 ወር ፈጅቶብን ሊሆን ይችላል። ለመሰለሽ ሰዎቹ በአንድ ቀን አይላቪው ስለተባባሉ አናስታርቃቸውም። እኛ ስናጋባ 6 ወር የጋብቻ ትምህርት አለ። ዘለሽ አታጋቢም፣ ቁባር አትቆምሪበትም። የሰው ጋብቻ የሰው ዘላቂ ህይወትን የምድር ቀጣይ ህይወትን በእንደዚህ አይነት ኬዝ እኔ ጋር የመጡ ኬዞች አሉ። የተፋቱ ሰዎች አሉ እዛ ስቴጅ ላይ ተጋብተው መንፈስ ቅዱስ ፊት ሆኜ ነው የምነግርሽ። አሁን በተናገርኩት ነገር ለምሳሌ በዮናት አክሊሉ ባነሳሁት ነገር ጀግና የሆነ የወንጌል አማኝ መቶ ያናግረኝ። ባህላችን ነው ብሎ እኮ ያናግረኝ ከጀግና የሆነ ማለት ነው። ለምብቲ ብዙ ህዝቦቻችን እየተፋቱ ነው ያሉት። ሌቦች እኛ ጋ ነው ያሉት፣ ዘራፊዎች እኛ ጋ ነው ያሉት። እኛ በእኛ ስም ማለት ነው፣ አንቺ በእኛ ስም፣ በወንጌል አማኝ ስም ማለት ነው። በሃይማኖት ስበር መጋጨት ቁማር ነው አንዳንድ። ስለዚህ የመጀመሪያው ነገር መንቃት አለብን። ምን ማለት ነው መንቃት? ለምሳሌ አሁን ሰው በብሔሩ እየተፋታ ነው ያለው፣ በሃይማኖት እየተፋታ ነው ያለው። በአንድም በሌላ ብዙ ልብ የሚሰብሩ ነገሮች በምድራችን ላይ የተካሄዱ ነው ያለው። የዚህ ደግሞ አጋፋሪዎች አሉ፣ አስለቃሾች አሉ። ልክ አሁን እነዚህ አስለቃሾች ታውቂያለሽ፣ አስለቃሽ የሚባል ደርሰሽበት ያለ የእኛ ሰፈር አስለቃሾች አረቄ ይነፉና ውሸታቸውን እኮ አያለቅሱም፣ የምር አያለቅሱም።
ሰውየውንም ላያለቅሱ ይችላል ላያቁት ይችላል የሚያለቅሱለትን ሰው እና አላማው ያልገባቸው ሰዎች አሉ። ግን አስለቃሾች ናቸው። ሌሎቹን ያስለቅሳሉ። ከዛ በኋላ እነሱ ግን በገንዘባቸው ተቀብለው ይዳሉ። እና ካስለቃሾች እንንቃ። ከውሸታም አስለቃሽ ከቀጥተኛ አስለቃሾች እንንቃ። ከዛ በተረፈ ተቻችለን እንኑር፣ ተከባብረን እንኑር። አሁን ወደ ቁልቁል ከመንገባበት አስተሳሰብ ነቅተን ለመውጣት መጣር አለብን። እሱም የሰው ልጅ ክብርነት በአምሳሉ የተፈጠረ የሰው ልጅ ክብርነት ነውና የሃይማኖት መሪዎችም መንግስትም ቢሆን ለሰው ልጅ ክብርነት ተነስቶ ያለምንም ቅድመ ሁኔታ በኢትዮጵያ ውስጥ ለተፈጠሩ ግጭቶች፣ ለተፈጠሩ ጦርነቶች፣ ለተፈጠሩ ሃይማኖታዊ ቀውሶች ያለ ምንም አይነት ቅድመ ሁኔታ እርቅ፣ ሰላም፣ እርቅ። በዚህ ሁሉ ሁላችንም በደለኞች ነን፣ ኃጢአተኞች ነን ብለን እርቅ ካላደረግን ቅድም ያልኩሽ ነገር ይመጣል። እኛ ስንጋጭ ሰይጣን ይገባል። ክርስቶስ ኢየሱስ ኢየሱስ